እንደምን አላችሁ ተማሪዎች በዛሬው ክፍላችን ውስጥ በቀጥታ መስመር ላይ ያለን እንቅስቃሴ የምናይ ይሆናል ያ ማለት ምን ማለት ነው ቀጥ ባለ መስመር ላይ የሚኖሩን እንቅስቃሴዎችን በምን አይነት ሁኔታ ልናጠናቸው እንችላለን የሚለውን የምናይበት ክፍል ይሆናል እዚህ ክፍል ላይ በተለይም ስለ ዲስታንስ እና ወይም ደግሞ ስለ ርቀት ፍልሰት በደንብ አድርገን የምናይበት ክፍል ይሆናል በሁለቱ መካከል ያለውን ልዩነት እና አንድነታቸውን ደግሞ ምን አይነት ነገር እንደሆነም ለይተን የምናይበት ክፍል ይሆናል ማለት ነው ስለዚህ ወደ መጀመሪያው ክፍል እንሄዳለን ዲስታንስ ወይም ደግሞ ርቀት ማለት ምን ማለት ነው የሚለውን እናያለን ማለት ነው አሁን እዚህ ጋር ዲስታንስ ኢዝ ሌንግዝ ቢትን ቱ የምንለው በሁለት ነጥቦች መካከል ያለ ርዝመት ነው ነው እያለን ያለው ስለዚህ በሁለት ነጥቦች መካከል ያለ ርዝመትን ዲስታንስ እንለዋለን ሌላኛ ዴፊኒሽኑ ወይም ደግሞ ሌላኛው ትርጉሙ ደግሞ ምንድነው ነው ስ ቶታል ፓዝ ሌንግስ ትራል ባይ ቦዲ በሚንቀሳቀስ አካል አንድ ተንቀሳቃሽ አካል ቢኖረን ያ ተንቀሳቃሽ አካል አጠቃላይ የተንቀሳቀሰው ርዝመት ተደምሮ ያለው ሁኔታ ዲስታንስ ብለን እንጠረዋለን ማለት ነው ይህንን በምሳሌ ስለምናየው ችግር የለውን ኮንሰፕቶቹ በደንብ እንመለስባቸዋለን ሌላኛው ሀሳብ ደግሞ ኢት ዲፔንድስ ን ፓዝ ፎሎወርድ ነው የሚላል ምን ማለት ነው በሚንቀሳቀስበት አቅጣጫ ይወሰናል ስለዚህ ዲስታንስን ለመስራት አካሉ ቤት ቤት አድርጎ ሄደ ወይም ደግሞ ያ የሚንቀሳቀስ አካል ቤት ቤት አድርጎ ሄደ የሚለውን ነገር ለይተን ማወቅ ይጠበቅብናል ማለት ነው ሌላኛው ዲስታንስን ስንለካ ርዝመት ስለሆነ የምንለካው በምንድነው ማለት ነው በሜትር ነው ዩኒቱ ሜትር ነው የዲስታንስ ስለዚህ እና እናያለን ለምሳሌ አሁን እዚህ ጋር አንድ ተማሪ ቢኖር እዚህ ጋር ለምሳሌ እዩት እንደምታዩት ነው ስለዚህ ተማሪው የሚሄድበትን ቦታ እዚህ ጋር ለይተን ብናስቀምጥና በመጀመሪያ ደረጃ ይሄንን ካያችሁ ተማሪው ወደዚህ ሄደ ልክ እንደምታዩት ነው ከዚህ ተነስቶ እዚህ ሲደርስ ስንት ሜትር ሄደ ማለት ነው አርባ ሜትር አርባ ሜትር ሄዷል ስለዚህ አርባ ሜትር ስለሄደ ዲስታንሱ ስንት ሆነ ማለት ነው ስለዚህ ዲስታንስ ምልክቱ ምንድነች ኤስ ነች ብለናል ስለዚህ ኤስ እኩል ነው ብለን እንጽፋለን ስንት ሆነ ማለት ነው አርባ ሜትር ሆነ ከዛስ ልጁ ወደ ታች ቢመጣ ሲሄን ያክል ደግሞ ልክ ወደ ታች ደግሞ ሲሄድ ሰላሳ ሜትር ቢጓዝ ስለዚህ ዲስታንስ ስንት ሆነ ማለት ነው ልጁ ከተነሳበት ነጥብ ነው የምንጀምረው የተነሳበት ነጥብ እዚህ ጋር ነው ስለዚህ መጀመሪያ አርባውን ነው ሄዷል ከዛ ሲመጣ ስንት ሆነ ማለት ነው እንደምረዋለን ሲደመር ሰላሳ እናደርጋለን። ከዛ እዚህ ጋር ቆሞ ነበር ከዛ ልጁ አሁን ተመልሶ ወደዚህ ሄደ ልክ እንደምታዩት ነው አሁን ወደዚህ ሲሄድ ስንት ሜትር ነው ከቨር የሚያደርገው አርባ ሜትር አለ ከላይኛው ጋር እኩል ስለሆነ አርባ ሜትር አሁንም ሄደ ስለዚህ አርባ ሜትር ከሄደ በኋላ አሁን አጠቃላይ ዲስታንሱ ስንት ሆነ ማለት ነው ከተነሳበት ነጥብ ጀምሮ ሲመጣ አርባ ሲደመር ሰላሳ ሲደመር ስንት አርባ ይሆናል ማለት ነው ስለዚህ አጠቃላይ እነዚህ የምትደምሯቸው ስንት ይሆናሉ አርባ ሲደመር ሰላሳ ሰባ ይሆናል ሰባ ሲደመር አርባ ስንት ይሆናል መቶ አስር ይሆናል ማለት ነው ስለዚህ አጠቃላይ ልጁ ስንት ሜትር ተጓዘ ማለት ነው 110 ሜትር ተጓዘ ማለት ነው አሁን እነዚህ ነገሮች እናያቸው ወደ ኮንሰብቱ እንመለስ ስለዚህ ዲስታንስ በሁለት ነጥቦች ያለ ነው ስለዚህ ሰውየው የሄደባቸውን እያንዳንዳቸውን ነጥቦች በመካከላቸው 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 ያሉት ርቀቶች ብታያቸው መጀመሪያው አርባ ሜትር ነበር ሜትር ሜትር ስለዚህ በነጥቦች በነጥቦች ሌላኛው ደግሞ ኢትስ ቶታል ፓዝ ሌንግስ ትራቨልድ ባይ ቦዲ ይለናል ያ ማለት ተንቀሳቃሽ አካሉ ጠቅላላ የተጓዘ ርዝመት ነውም ብሎናል ስለዚህ ጠቅላላ የተጓዘውን ርዝመት እንደምርለታለን ማለት ነው ይሄ ልጅ ከተነሳበት ነጥብ ጀምሮ እስካረፈበት ድረስ ምን ያክል ሜትር ተጓዘ የሚለውን ስናይ አጠቃላይ ነገሮችን እንደምራለን እሱን ስንደምር ዲስታንስ ይሆና ማለት ነው አሁን ይህን እያልን ያለ ነው ከዲስፕለስመንት ጋር ምን አይነት ልዩነት እንዳላቸው በኋላ ላይ ስለምንመጣበት ነው አሁን በደንብ ያዙት ይህንን ኮንሰብት ሌላኛው ደግሞ it depends on the path ይለናል ይላል ምክንያቱም ይሄ ልጅ አሁን በቀጥታ ወደ ታች ቢወርድ ኖሮ ከዚህ ምን አጠብ ወደ ታች ወደ ያለበት ቢወርድ ኖሮ 30 ሜትር ብቻ ነበረ ከቨር የሚያረግ ወይም ሰላሳ ሜትር ብቻ ነበር መጓዝ የሚችለው ነገር ግን ልጁ ምንድነው ዞሯል በዚህ ስለዚህ እንስለ ዞረ የተጓዘበት እያንዳንዱ ቦታ ላይ ምን ያረጋ ማለት ነው ዲፔንድ ያረጋ ወይም ደግሞ በዛ ላይ ይወሰናል ማለት ነው በሚንቀሳቀስበት አቅጣጫ ይወሰናል አንድ ነገር ከቨር ያደረገው ወይም አንድ ነገር የተጓዘው አጠቃላይ ርቀት በሚጓዝበት አቅጣጫ ይወሰናል አቅጣጫው በጣም አስፈላጊ ነው ጋር ሲንቀሳቀስ ማለት ወደ ሄዶ ሄደው ከዚህ እስከዚህ ሄዷል በዚህ አድርጎ ሄደ በዚህ አድርጎ ሄደ ስንል እያንዳንዳቸውን የሄደበትን ቦታ የሄደበትን ፓዝ በሙሉ መደመር አለብን ማለት ነው ዲስታንስን ለማግኘት አሁን ወደ ዲስፕላስመንት እንምጣ አሁን ዲስፕለስመንትን ሲመጣ እዚጋ ጋር እንደምታዩት ኤስ ሲሆንና ከላይ ምን አለው ማለት ነው አቅጣጫ ምልክት አላት ስለዚህ ከዚህ በፊት ለምሳሌ የተለያየ ነገር ላይ ወይም የተለያየ ቪዲዮ ላይ ማየታችሁት ሊሆን ይችላል ዲስፕላስመንት እና ዲስታንስን ስናይ ከላይ አቅጣጫ የምናስቀምጥበት ነገር ካለ እስኬለር እና ቬክተር የሚባሉ ኳንቲቲዎች ፊዚካል ኳንቲቲዎች አሉን ማለት ነው ስለዚህ እስኬለር ኳንቲቲ ከሆነ አቅጣጫ አያስፈልገውም ወይም ከላይ ቀስት አይቀመጥበትም ቬክተር ኳንቲቲ ከሆነስ አቅጣጫ ያስፈልገዋል አቅጣጫ የሚያስፈልጋቸው ፊዚካል ኳንቲቲዎች ሲሆን ደግሞ ከላያቸው ላይ አቅጣጫ ምልክት እናስቀምጣለን ማለት ነው ስለዚህ ዲስታንስ ስናይ ስኬላር ነው ከላዩ ላይ አቅጣጫ አልነበረውም ዲስፕለስመንት ላይ ስንመጣ ግን እዚህ ጋር እንደምታዩት ኤስ ብለን ከላይ አቅጣጫ ነገር አላት ሶ እሷ የምታመለክተ ምንድን ነው ይሄ የሚያመለክተን ይሄ ኳንቲቲ ምንድን ነው ማለት ነው ቬክተር ኳንቲቲ ነው ማለት ነው ስለዚህ ፍልሰት ቬክተር ኳንቲቲ ነው እሱ ምን እንደሆነ እናያለን አሁን ላይ አሁን ስለ ዲስፕለስመንት እናወራ ደግሞ ዲስፕሌስመንት ስንል ምንድን ዲስፕሌስመንት ኢዝ ቼንጅ ኦፍ ፖዚሽን ኢን ዳይሬክሽን ያ ማለት ምንድነው ፍልሰት የምንለው በሆነ አቅጣጫ ውስጥ የቦታ ለውጥ ሲፈጠር ነው ነው ያለን ሌላኛው ደግሞ ምን ይለናል it is ይለናል ያ ማለት ተንቀሳቃሽ አካሉ በተነሳበትና ባረፈበት መካከል ያለው አጭሩ ርዝመት ነው ነው የሚለን ስለዚህ አንድ አካል ከአንድ ቦታ ተነስቶ የሆነ ቦታ ሲደርስ በየትኛውን ቦታ ይዙር በየትኛውን ቦታ ይሄድ እኛ ዲስፕለስመንት ወይም ፍልሰት እያልን የምንጠራት ነገር ምን መሆን አለባት ማለት ነው በተነሳበት እና ባረፈበት መካከል ያለችዋን ርቀት ነው ማለት ነው እዚ ጋ ለምሳሌ አንድ ኮንሰፕት እ ከዚህ በፊት ፍልሰት ሲባል ሰምታች ታውቃላችሁ ፍልሰት ከፊዚክስ ኮንሰፕት ውጭ ሊሆን ይችላል ፍልሰት ሲባል ምን ማለት ነው ለምሳሌ የሆኑ ሰዎች ከሆነ ቦታ ተነስተው ወደ ቦታ ፈለሱ ይባላል አይደለም ስለዚህ የቦታ ለውጥ ፈጥረዋል ማለት ነው ከተነሱበት ቦታ ለቀው ወደሆነ ቦታ ሄደዋል ማለት ነው ስለዚህ እሱ ምን እንለዋለን ማለት ነው ፍልሰት እንለዋለን ማለት ነው ለምሳሌ አንድ ሰው ጧት ተነስቶ ከቤቱ ፈለሰ ልንል እንችላለን ሄደ አይደለ ከቤቱ ተመልሶ ከመጣስ ፍልሰት አለው እንላለን የለውም ተመልሶ ቤቱ መጥቷል ስለዚህ ፍልሰት የምንለው ከተነሳበት እስካረፈበት መካከል ያለውን አጭሩን ርቀት ወይም አጭሩን ርዝመት ወስደን ፍልሰት ልንለው እንችላለን ማለት ነው ሌላኛው ሐሳብ ደግሞ ነው ስ ብና ስለዚህ ማለት ምን ማለት ነው በሚንቀሳቀስበት ቦታ አይወሰንም በየትም ይዙር ከየትም እየዞረ ውሎ ይምጣ የአካል ወይም ከየትም አቅጣጫ እየዞረ ይዋል ዲስፕሌስመንት ወይም ፍልሰት የምንለው እኛ ከተነሳበት ጀምሮ እስካረፈበት ያለውን አጭሩን ፓርትወይም አጭሩን ክፍል ብቻ ወስደን ነው የምንሰራው ማለት ነው ስለዚህ እሱን ለምሳሌ በምሳሌ እየው ላይ አሁንም የቅድሙን ምሳሌ ነው የምናየው? አሁን ያ ተማሪ አለ ተማሪው የሄደበትን እንቅስቃሴ እኔ ለምሳሌ ከዚህ ጀመረ ሄደ ልክ እዚህ ጋር ሲያርፍ ስንት ነበረ ከቨር ያደረገው ዲስታንስ አርባ ሜትር አደለ ስለዚህ ምን ያክል ፈልሷል ከተነሳበት እስካረፈበት ቦታ ምን ያክል የዲስታንስ ክፍተት አለ ማለት ነው አርባ ሜትር እርዝመት ስለዚህ ዲስፕላስመንቱ ምን እንላለን ማለት ነው አርባ ሜትር ነው ብዬ እሺ ልጁ ወደ ታች መጣ እዚጋ እንደምታዩት ነው ልክ እዚጋ ሲደርስ ልጁ ካያችሁት ከተነሳበት ልጁ እስካረፈበት ቦታ ያለው አጭሩ ወይም በስትሬት ላይን አስምረን የምናገኛት መስመር ነች አሁን የተንቀሳቀሰበትን አቅጣጫ አንወስድም ስለዚህ ዋናው እኛ የምናየው ወይም ይሄ ነገር የሚወሰነው በምኑ ነው ማለት ነው በተነሳበትና ባረፈበት ነጥብ መካከል ብቻ ነው ስለዚህ ምን ሆነ ማለት ነው አጭሩ በተነሳበትና ባረፈበት መካከል ያለው አጭሩ ዲስታንስ ሜትር ነው በሁለቱ መካከል ያለው ስለዚህ ከተነሳበት እስካረፈበት ያለውን በቀጥታ መስመር ታሰምራላችሁ እሱን ትለኩታላችሁ እሱን በምትለኩበት ሰዓት አሁን እዚህ ጋር 50 ሜትር መጥቷል ስለዚህ ዲስፕሌስመንቱ ማለት ነው በዚህ ኬዝ 50 ሜትር ስለዚህ የሰውየው ፍልሰት 50 ሜትር ነው ከተነሳበት ነጥብ አንጻር ነው የምናየው አሁን ሰውየው ደግሞ ወደዚህ ቢመለስስ ልክ ወደዚህ ሲመለስ አሁን እኛ የምናየው ምንድነው ማለት ነው አሁን ከዲስታንስ የሚለየው የተጓዘበትን አቅጣጫ ሁሉ እየተከተልን አንደምርም ምንድነው የምናደረገው ማለት ነው በተነሳበትና ባረፈበት መካከል ያለውን ርቀት ብቻ መፈለግ ነው ስለዚህ የተነሳ ነጥብ ላይ ነው ያረፈው የት ጋ ነው ያለው ነው ያለው ስለዚህ መካከል እንደዚች አይነት መስመር ብታሰምሩ ስንት ሜትር ትሆናለች ብንል ይች ሰላሳ ሜትር ነች ስለዚህ የሰውየ ዲስፕሌስመንት ስንት ሆነ ማለት ነው የሰውየ ዲስፕሌስመንቱ ስንት ሆነ ማለት ነው ሰላሳ ሜትር ሆነ ማለት ነው አያችሁት ስለዚህ ዲስታንሱ ሲሆን ግን ምን ነበረ ዲስታንስ ላይ እየደመርን እየደመርን እንሄድ ነበር ላይ ግን እንደዚ አይሰራም ዲስፕለስመንት ምንድነው ነው የምናደረገው በሰውየው በተነሳበትና ባረፈበት መካከል ያለውን ነጥብ እሷን በመውሰድ በመካከላቸው ያለውን ርቀት አጭሩን እርቀት በመውሰድ የምናሰላው የፊዚክስ ሀሳብ ነው የሚሆነው ፍልሰት ማለት ነው ስለዚህ አሁን ጠቅለል አድርገን ፈጠን ፈጠን እያለን ስለ ዲስታንስ እና ስለ ዲስፕለስመንት አንዳንድ ማነጻጸሪያዎችን እንስራ አንድ አይነት ምሳሌ ነው እዚጋ የተጠቀም ነው በደንብ እንትረዱት ነው እዚኛው ጋር ለምሳሌ እንደምታዩት ልጁ ወይም ተማሪው የሚሄድበት አቅጣጫ ተቀምጧል ከታች ያለውን ሰንጠረዥ ወይም ቴብል በምታዩበት ጊዜ ደግሞ ዲስታንስ እና እየደመረን እንሄዳለን ማለት ነው አሁን ፖይንቶቹን በደንብ መለየት እንዲያስችለን የተነሳበትን ኤ ያል ነው ከዛ ቀጣዩን ደግሞ ቢ ያል ነው ቀጣይ የሚያርፍበትን ሲ ያል ቀጣይ የሚያርፍበትን ዲ የሚያርፍ የሚያርፍባቸውን ነጥብ አሁን እንቅስቃሴ ቢጀምር ሰውየው አሁን ጀመረ ልክ ሄደ ስለዚህ ከኤስ ከቢ ሲሄድ ምን ያክል ዲስታንስ ሄዶ ምን ያክል አርባ አርባ ስለዚህ ከኤስ ከቢ ድረስ ሲሄድ አርባ ብለን እንጽፋለን ማለት ነው ልክ እንደዚህ ከዛስ ዲስፕለስመንቱ ስንት ነው የሚሆነው ዲስፕሌስመንቱ ማለት ነው በተነሳበትና ባረፈበት የተነሳው ከየት ነው ከኤ ያረፈው የት ነው ያረፈው ቢ ላይ ነው ያረፈው ስለዚህ ስንት ይሆናል ማለት ነው አርባ ተመሳሳይ ናቸው አሁን በዚህ ኬዝ ከኤስ ከቢ ሲሄድ ዲስታንስም ዲስፕሌስመንቱም እኩል ሆኑ ማለት ነው ከዛ ልጁ ከቢ ተነስቶ ወደ ሲ ሲሄድስ ልክ እዚህ ጋር እንደምታዩ ሲ ላይ ደረሰ ሲ ላይ ሲደርስ ዲስታንሱ ስንት ሆነ ማለት ነው ከተነሳበት ተነስቶ እስከ ሲ ሲሄድ ዲስታንሱ በምናይበት ሰዓት በኤ አድርጎ ከዛ በቢ ያለፈና ከዛ ሲ ላይ ደርሷል እዚህ ጋር እንደምታዩት ስለዚህ ዲስታንሱ ስንት ሆነ ማለት ነው አርባ ሲደመር ሰላሳ ስንት ይሆናል ሰባ ይሆናል ሰባ ሜትር ሆነ ዲስፕላስመንቱስ በኤ እና በሲ መካከል ያለችው አጭሯ እርቀት ነው ምንወስደ ሱ ሀምሳ ሜትር ብለ እናስቀምጣለን ከሲት ተነስቶ ወደ ዲብ ይሄድስ ከሲት ተነስቶ ወደ ዲብ ሲሄድ ደግሞ አጠቃላይ ዲስታንስ ስንት ይሆናል ከኤስ ከዲ አሁን ድረስ ያለው ሰባ ነበረ ከዛ ከሰባ ላይ ስንት መጨመር ነው የሚጠበቅበት አርባ እንጨምርበታል ማለት ነው አጠቃላይ ስንት ማለት ሜትር ሆነ ማለት ነው ከዛስ ምን ይሆናል አሁን ዲስፕለስመንቱ በኤ በዲ መካከል አጭሩን እርቀት ብቻ ስለምንወስድ ስንት ይሆናል ማለት ነው ሜትር ብቻ ይሆናል ማለት ነው ስለዚህ ሰላሳ ሜትር ብያስቀምጣለሁ ማለት ነው ልክ እንደዚህ አሁን አንድ ነገር እንጨምርበት እዚህ ላይ ተመልሶ ኤ ላይ ቢመጣ ወይም የተነሳበት ፖይንት ላይ ቢመለስ ዲስታንሱ ስንት ይሆናል ዲስታንሱ ነበረ ነበር ከ110 ላይ ስንትን ትጨምራላችሁ ማለት ነው ሰላሳ ምክንያቱም ዲስታንስ ምን ጊዜም ቢሆን የተጓዘውን እያንዳንዱን መስመር መደመር አለብ ስለዚህ በዚህ ኬዝ ከመቶ አስር ላይ ሰላሳ ስትደምርበት ስንት ይሆናል 140 ሜትር ተጉዛ ማለት ነው ዲስፕሌስመንት ስንት ይሆናል አሁን ምን ያክል ፈለሰ አሁን ፍልሰት አለ ብለን እናወራለን እዚህ ጋር የለም ምክንያቱም ከተነሳበት ቦታ ዞሮ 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 ሄዶ መጨረሻ ላይ ምን ማለት ነው መጨረሻ ላይ ተመልሱ ወደ ተነሳበት ቦታ አርፏል ማለት ነው የተነሳበት ቦታ ላይ ስላረፈ ባረፈበት ቦታ መካከል ምንም አይነት ዲስታንስ ስለሌለ ምን ይሆና ማለት ነው ዜሮ ይሆና ማለት ነው ስለዚህ አያችሁት ዲስታንስና ዲስታንስ እና ምን አይነት ሪሌሽንሽፕ እንዳላቸው ምን አይነት ደግሞ ልዩነት እንዳላቸው በዚህ ክፍል በደንብ የተረዳችሁ ይመስለኛል ስለዚህ እናንተም ማንኛውንም እንቅስቃሴ ሲፈጠር ይሄ ዲስፕለስመንቱ ይሄ ይሆናል ዲስታንሱ ደግሞ ይሄ ይሆናል እያላችሁ መስራት ትችላላችሁ ለምሳሌ የራሳችሁን ሀሳብ ስሩ እናንተ ትምህርት ቤት ስትሄዱ ከቤታችሁ ተነሳችሁ እስከ ትምህርት ቤት ለምሳሌ ሁለት ኪሎ ሜትር ቢወስድባችሁ ከዛ ትምህርት ቤታችሁ ተመልሳችሁ ወደ ቤታችሁ ስትመጡ ደግሞ ሁለት ኪሎ ሜትር ይሆናል ስለዚህ አጠቃላይ ስንት ይሆናል ዲስታንሳችሁ ማለት ነው ዲስታንሳችሁ አራት ኪሎ ሜትር ሸፍናችኋል ዲስፕሌስመንቱስ ፍልሰት ግን ከቤታችሁ ወጣችሁ ተመልሳችሁ ቤታችሁ ከደረሳችሁ ምንም አይነት ፍልሰት አይኖርም ዜሮ ፍልሰት ይሆናል ወይም ደግሞ ዜሮ ዲስፕሌስመንት ይሆናል ማለት ነው ስለዚህ በአጭሩ ዲስታንስና እና ዲስፕሌስመንት ወይም ፍልሰት ይህንን ይመስላሉ አካባቢያችሁ ላይ የሚኖሩ እንቅስቃሴዎችን በደንብ አስተውሏቸው ኦብዘርቭ አድርጉ ምን አይነት እንቅስቃሴዎች እንደሆኑ ዲስታንሳቸው ዲስፕለስመንታቸውን ምን ምን ሊሆን እንደሚችል በደንብ ገስ እያደረጋችሁ ወይም ስቲሜት እያደረጋችሁ ለእነዚህ ሁለት ፊዚካል ኳንቲ ለርቀትና ለዲስፕለስመንት በቀጥታ መስመር ላይ ያላችሁን እውቀት እንድታዳብር ከወዲሁ አሳስባለሁ በሚቀጥለው ሌላ ክፍል እስከምንገናኝ ድረስ በሰላም ቆዩን